ከዚህ ቀደም ለአልማ ድጋፍ ያደርጉ የነበሩትን አሰባስበን አደራጅተን በእነሱ አማካኝነት ይሄ ድጋፍ እንዲደረግ እያደረግን ነው። በሰሜን አሜሪካ የአልማ አደረጃጀት አለን፣ እሱን አጠናክረናል። እነሱ ተደራጅተው እንቅስቃሴ ጀምረዋል። በዚህ አጋጣሚ የባንክ አካውንት ቁጥራቸውን ለብዙ በተለያየ ዓለም ለምትከታተሉን በተለይ አሜሪካ ላላችሁ አስተዋጽኦ የምታደርጉበት ለተፈናቃዮች የባንክ ቁጥር 260-817-5630 ዌልስ ፋርጎ ባንክ የሚል አሜሪካ ዋሽንግተን የተከፈተ ባለማስም አካውንት አለ። በዛ ድጋፋቸውን ሊያደርጉ ይችላሉ። ሁለተኛው አዲስ የተከፈተ የጎፈንድ አለ። gofundme.com/support-amara የሚል አዲስ የተከፈተ ጎፈንድ አለ። ይህንን የሚያስተባብሩ በሰሜን አሜሪካ ኤምባሲ ያሉ ወንድማችን አሉ፣ አቶ ደመቀ ዘመነ። ስልክ ቁጥራቸው 1-301-549-0161 በስፋት ዳግም 206-257-6517 ዳዊት ቸርነት 678-754-6990 እና ሲስተር ትርሲት 9 የአልማ አባላት ተደራጅተው አደረጃጀቱም ህጋዊ ፍቃዱንም ወስደው አለን። ከዚህ በፊት ህጋዊ ፍቃዶች ያንን እንደገና አድሰን አሁን ባልኳቸው አካውንት ነንበሮች እና የጎፈንድ እንትኖች ስራ ጀምረዋል። በዚህ መሰረት የሰሜን አሜሪካ ወገኖቻችን የምትችሉትን ድጋፍ እንድታደርጉልን ጥሪ አቀርባለሁ። ከዛ ውጪ በተለያዩ በለንደን፣ ጀርመን፣ እስራኤል፣ ጅዳና ካናዳ እንዲሁም የአልማ አደረጃጀቶች ተደራጅተው እንቅስቃሴ ጀምረዋል። እዛ ያሉትን ወገኖቻችን እንዳታገኟቸው በዚህ አጋጣሚ ጥሪያችን እናቀርባለን። ሌሎችም በዚህ መልኩ የምንቀጥል ይሆናል።